ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በድጋሚ ተገናኝተናል። ዛሬ እንግዲህ በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። በመጀመሪያ ግን እንዴት በዓል እንዴት አለፈ? እንዴት ነበረ? አይ ሆፕ ሁላችሁም ደስ ብሏችሁ ከቤተሰብ ጋር ተሰባስባችሁ እንዳከበራችሁ እገምታለሁኝ። እኔም በጣም ቆንጆ ጊዜ ነበር ያሳለፍኩት። ቅልል ያለ በዓል ነበረ። እንግዲህ ፈጣሪ ደግሞ 2013ን በጣም ቆንጆ የሆነ እንዲሁም ደግሞ ሰላም ጤና የምንሆንበት የምንሰማው ነገር ሁሉ ደስ የሚል ያድርግልን እላለሁኝ። ዛሬ እንግዲህ በቪዲዮ ይዤላችሁ የመጣሁት በተለያዩ ዩቲዩብ እንዲሁም ኢንስታግራም፣ ቲክቶክ ላይ የማያቸው የቪዲዮ አይነት ነው። ሴቶች እንግዲህ ያላቸውን በቦርሳ ምን አለ የሚለውን ሼር የሚያደርጉበትን ነገር ነው። እኔም ደግሞ በጣም ብዙ እቃማ በዛም አይደለውም ብዙ ነገር እንትን አልልም፣ ግን ወሳኝ የሆኑ ነገሮችን በቦርሳ ይዛለሁ እና ለምን አላካፍላችሁም ብዬ አሰብኩኝ። እናንተም ደግሞ ሊኖርሽ ይገባል የምትሉትን ነገር ሼር እንድታደርጉኝ ኮመንት ላይ እንድጽፉልኝ ጠይቃችኋለሁ ማለት ነው። በጣም ትወዱታላችሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በትህትና ጠይቃችኋለሁ። መልካም ቆይታ ይሁንላችሁ። እሺ ውድ ተመልካቾቼ እንግዲህ ተመልሻለሁኝ። እንግዲህ በጣም የምወዳትን ቦርሳ ነው ማሳያችሁ። በጣም ሲምፕል ናት፣ ብዙ ነገር ትይዝልኛለች። እንደምትታየው ትንሽ አይደለችም እና በጣም ብዙ ትይዛለች። እንዲሁም ደግሞ ለማንገትም ለመያዝም በጣም ቀላል ቦርሳ ናት እና እናንተም እንደምትወዳ ገምታለሁ። አንዳንድ ሴት ትልልቅ ቦርሳ ይወዳል። እኔም በጣም የምወዳቸው አይነት የቦርሳ አይነቶች አሉ። ነገር ግን ሁሌ ስገዛ ቦርሳዬ ግዴታ እንትን ሊኖረው ይገባል። ይሄ አንድ ብቻ ማስቀመጫ ብቻ ሳይሆን የተለያዩ ኮምፓርትመንት እንዲኖረው ፈልጋለሁ እና አይ ቲንክ እናንተም እንደዛ ምትወዱ ይመስለኛል። እንግዲህ በውስጡ ያለውን ደግሞ አሳያችኋለሁኝ። በጣም ብዙ ነገር አልይዝም፣ ግን ወሳኝ ወሳኝ ናቸው ብዬ የማስባቸውን እያወጣው አሳያችኋለሁ ማለት ነው። እንግዲህ ዋነኛና ከቦርሳዬ የማይጠፋው ነገር ከቤቴም ማለት ይቻላል ዶድራንት ነው። ዶድራንት መኪናዬ ውስጥ የሚዛለው ቤቴ የሚኖረኛል ቦርሳዬ ውስጥ የሚኖራል እና በእርግጠኝነት ያው ሙቀት ሊሆን ይችላል፣ እንዲሁም በቃ አላደል ልትፈልጉ ሊያስፈልጋችሁ ይችላል እና ቦርሳ ውስጥ መያዝ በእርግጠኝነት ወሳኝ ነው ብዬ አምናለሁኝ። በተቻለ መጠን ሳይዙ አነስ ያለ ገዝታችሁ ቦርሳችሁ ውስጥ ብትይዙ በጣም ቆንጆ ይሆናል ማለት ነው። ሌላው እንግዲህ ከቦርሳ የማይጠፋው ስፔሻሊ በዚህ በኮሮና ምክንያት እንትን ነው፣ ሀንድ ሳኒታይዘር ነው። በእርግጠኝነት ሁላችሁም እንደምትይዙ አሁን እርግጠኛ ነኝ። ግዴታ ነው። በምትሄዱበት ጊዜ እጃችሁ እንትን ሊላችሁ ይችላል፣ የምትነካኩት ነገር ይኖራል። መኪና የምትነዱ ከሆነ የምትነካኩት ነገር ብዙ ነው እና እጃችሁን ለማጽዳት ኢዚ ዌይ ይሄኛው ነው እና ይሄንን ሁሌ ከቦርሳ አይጠፋም ማለት ነው። ቤቴም ውስጥ አይጠፋም፣ ግን ቦርሳ ውስጥ መስት ነው ማለት ነው እና ሌላው ልክ እንደዛው እንትን ነው፣ ዋይፕ ይኖረኛል። ይሄኛውም እንግዲህ ለብዙ ነገር ይጠቅማል። ለእጃችሁ ኢቭን እግራችሁ ቢቆሽሽ ብዙ ነገር ማድረግ ትችላላችሁ ዋይፕ እና እርጥበት ስላለው ብዙ ቆሻሻዎችን ያስለቅቅላችኋል በእርግጠኝነት ቦርሳችሁ ውስጥ ቢኖር እንግዲህ እመክራችኋለሁ ማለት ነው። በእርግጠኝነት ብዙ ሴቶች ሲይዙ አያለሁኝ። እንግዲህ ሌላው ደግሞ እንትን ነው የሽንት ቤት መቀመጫ ነው። ይሄኛው እንትን ነው ወረቀቱ ነው። ይሄኛው እንግዲህ ማለት ከቤታችሁ ወጥታችሁ ወይ ሬስቶራንት ሊሆን ይችላል፣ የተለያዩ ቦታ ሰው ቤትም ልትጠቀሙ ትችላላችሁ እና ግዴታ አንዳንዴ መቀመጥ የሚያስጠላችሁ ቦታ ሊሆን ይችላል እና ይሄኛውን እንደዚህ አይነት የቶይሌት እንትን መቀመጫ ፔፐሯ ብትኖራችሁ ከቦርሳችሁ ወጣ አድርጋችሁ ቁጭ አድርጋችሁ እንደልባችሁ ሽንት ቤት ተጠቅማችሁ መውጣት ትችላላችሁ እና ይሄኛው ነገር እንግዲህ ከቦርሳዬ የማይጠፋ ሊንኩን እንግዲህ ካገኘሁት አስቀምጥላችኋለሁኝ። ሌላው እንግዲህ ሴት ልጅ የማይጠፋት አንዱ ነገር ሎሽን ነው ማለት ነው። አንዳንዴ ላይክ ስትወጡ አቧራ ሊሆን ይችላል፣ ላይክ ንፋስ ሆኖ ድርቅ ሊልባችሁ ይችላል እና ይሄንን እንግዲህ ሁሌ ከቦርሳዬ አይጠፋም።
በተለይ እጄ ሲደርቅብኝ ወይ ምናምን የምቀባው የሎሽን አይነት ነው ማለት ነው። እና ዋናው ተመራጭ የሚያደርገው እንግዲህ ማነሷ ነው። አነስ ያለች ስትሆን ቦርሳችሁ ውስጥ እንደፈለጋችሁ ለማስቀመጥ ይረዳችኋል ማለት ነው። ሌላው እንግዲህ ያው ቻፒስቲክ እና ሲደርቅብኝ በጣም ከንፈራችሁ የሚደርቅባችሁ ከሆነ ሙሉ ቀን የምትውሉ ከሆነ ይህንን ትንሽ ቀባ ብታደርጉት የማለስለስ ነገር አለው ማለት ነው። እና እንግዲህ ሌላው በጣም የማይጠፋው ቦርሳዬ ውስጥ ሽቶዎች ናቸው። ሽቶዎች በጣም ተለቅ ተለቅ ያሉ ስለሚሆኑ፣ ቦርሳ ደግሞ እኔ እንደነገርኳችሁ አነስ ያለ ስለምወድ እንደዚህ ሳምፕል ሽቶዎችን ይዛለሁኝ። ኤኒታይም መጠቀም ስፈልግ ነፋ ነፋ እያደረግኩኝ እንግዲህ እንትን እና ብዙ ጊዜ ሽቶ ስገዛ እነዚህን ሳምፕሎች ወስዳለሁኝ። በጣም ለቦርሳችሁ ይጠቅማችኋል። እና እንደዚህ አይነት ነገሮች አሉ። ደግሞ አነስ አነስ ያሉ ሽቶዎች አማዞን ላይ የሚሸጣሉ ብዙ ቦታ አሉ። እና ለቦርሳችሁ የሚሆኑ እነዛ መያዝ ትችላላችሁ። ከዚህ በድሮ ድሮ እንግዲህ ትልቅ ተለቅ ያሉ ሽቶዎችን ቦርሳ ውስጥ ይዤ ይጓዝ ነበር። እና ያ ራሱ ሽቷችሁ ቶሎ እንዲተንና እንዴት ነው የሽታ እንዲለወጥ የማድረግ ነገር አለው። እና ሽቶዎች ብዙ ጊዜ ቀዝቀዝ ያለ ቦታ ላይ ቢቀመጡ እንትናቸው ይረዝማል፣ የመቆየት እንትናቸው እንዲሁም ሽታቸው እንዲቆይ የማድረግ አቅም አለው። እና ቀዝቀዝ ያለ ቦታ መደረግ ስላለበት በተቻለኝ መጠን ግን ቦርሳይ ውስጥ እንዲኖረኝ ስፈልግ እነዚህ ትንንሽ ሽቶዎችን ይዛለው ማለት ነው። ሌላው እንግዲህ ሴት ልጅ ከቦርሳዋ ሊጠፋ አይገባም ብዬ የማምነው ያው ወርሃዊ የሴቶች ጣጣ አለ አይደለም። እሱን ነገር እንግዲህ ያው ሁሌ ሬዲ ሳንሆን እንትን ከሚልብን ሁሌ ቦርሳችን ውስጥ መያዝ ይገባል ብዬ አምናለሁኝ። ከቻላችሁ ያው ሞዴስ እና የሴት ልጅ ያው አንደርዌር እነሱን በዚህ አድርጋችሁ ሁሌ ቦርሳችሁ ውስጥ የማትጠፋ ኪት ልትኖራችሁ ይገባል ማለት ነው። ይችን እንግዲህ ሁሌ ከቦርሳዬ አጠፋም ማለት ነው። ለድንገተኛ መጠባበቂያ ናት ማለት ነው። እንግዲህ ሌላው ከቦርሳዬ የማይጠፋው እንትን ነው ቲክታክ ናት። በጣም ነው የምወደው። በተለይ አፋችሁ ፍሬሽ እንዲሆን ስትፈልጉ ሙሉ ቀን ወይ ስራ ላይ በጣም ቢዚ ሆናችሁ እንትን በምትሉበት ጊዜ ለመብላት የማትችሉበት ጊዜ ላይ ይሄንን ተጠቅማችሁ እንግዲህ አፋችሁን ፍሬሽ ማድረግ ትችላላችሁ ማለት ነው። በእርግጠኝነት እንግዲህ ለማስተዋወቅ አልከፈሉኝም፣ ግን ስለምወደው ለእናንተ ላጋራችሁ ብዬ ነው ማለት ነው። በጣም ቆንጆ ነው። ቦርሳችሁ ውስጥ አይጥፋላለሁኝ። ሌላው እንግዲህ ያው ማንኛውም ሴት የምትኖረው የሚኖራት ከቦርሳዬ ተለይቶ የራሴው እንትን ነው ዋሌት ነው ማለት ነው። እዚህ ውስጥ እንግዲህ የሚያስፈልጉኝ ካርዶች አሉ፣ መንጃ ፈቃዴ፣ የተለያዩ መስት ሊኖረኝ ይገባል ብዬ የማስበው እዚህ ውስጥ አድርጌ ይዘዋለሁኝ። አንዳንዴ ስፈልግ ከቁልፌ ጋር አገናኘውና በቀላሉ ሁሉ ነገሬ አክሰስ እዚህ ጋር ይኖረኛል ማለት ነው። እንደ ልባችሁ ኤኒ ታይም ይዛችሁት ብትወጡ የሚሆን ነገር ነው ማለት ነው። እንግዲህ ይሄኛውን ዋሌት ስቲቭ ማደርን ነው፣ በጣም ነው የምወደው። እናንተም እንግዲህ ስታይሉን ከወደዳችሁት እንድትገዙ ትጋብዛችኋለሁ። በጣም ቆንጆ ነው። እንግዲህ ይሄንን ይመስላል ማለት ነው። በቦርሳዬ እነዚህን ነገሮች ብቻ ነው የሚይዘው። ያን ያህል ቃላ በዛም ሲምፕል አድርጌ ለመያዝ ነው የምሞክረው። እነዚህ ራሱ በደንብ ሞላ እንዲል ያደርጉታል ቦርሳው። ቦርሳም ብዙ ባዶ ሲሆን አልወድም። አይ ዶንት ኖ እናንተ እንዴት እንደሆነ እስቲ ኮሜንት ላይ ጻፉልኝ። እኔ በተቻለ መጠን ቦርሳዬ ትንሽ ሞላ ያለች ስትሆን ደስ ትለኛለች። ክረምት ሲሆን ያው አንዳንዴ ትንሽ የዣንጥላ መያዝ ስለሚኖርብን ከዚህ ከፍ ያሉ ቦርሳዎች እንጠቀማለሁ። ነገር ግን በብዛት አልዶ በጣም ወዳለሁ። የአልዶ ቦርሳዎችን ቪዚት አድርጉት። በጣም ቆንጆ ቆንጆ ቦርሳዎች አሏቸው። ጫማዎቻቸውም በጣም ቆንጆ ነው። እንግዲህ ይህንን ይመስላል ማለት ነው። በጣም የምወዳቸውን ሁሌም የማይለዩኝን ነገር ነው ያካፈልኳችሁ። እንደወደዳችሁት ቪዲዮን ገምታለሁኝ። በሌላ ጊዜም ደግሞ ይሄንን ብትሰሪልን ይሄንን ብታሳይን ብላችሁ የምታስቡት ነገር ካለ ስፔሻሊ ያው እኛን ሴቶችን የሚመለከት ነገር ካለ አሳውቁኝ በኮመንት ላይ። እንደ ሁልጊዜው አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናችኋለሁ። መልካም ቀን እመኝላችኋለሁ። ቻው።